በዚህ ዓመት ኢንትራንስ ተፈታኝ ተማሪዎች ከሆናችሁ አንድ አስደሳች ዜና ልንገራችሁ። ከ2015 ዓ.ም ጀምሮ የ12ኛ ክፍል ተማሪዎችን በፕራይቬት ክላስ መዝግቦ በማስተማር እና በማሳለፍ የሚታወቀው ኢንትራንስ ትሪክስ ዘንድሮም ልምድና ብቃት ባላቸው አስተማሪዎቹ በመታገዝ በዚህ ዓመት የ12ኛ ክፍል ተፈታኝ ተማሪዎች ልዩ የሆኑ የክረምት እንዲሁም የበጋ ክላሶችን አዘጋጅቶ ተማሪዎች በመመዝገብ ላይ ይገኛል። ክላሶቹ ለሶሻል እንዲሁም ለናቹራል ተማሪዎች የሚሰጡ ሲሆን ማንኛውም ስማርት ስልክ ያለው ተማሪ ወይም ይህንን ቪዲዮ መመልከት የሚችል ተማሪ በተመጣጣኝ ዋጋ ተመዝግቦ መማር ይችላል። ለበለጠ መረጃ የኢንትራንስ ትሪክስ ቴሌግራም ቻናሎችን ወይም ዩቲዩብ ቻናልን መቀላቀል አትርሱ። ኢንትራንስ ትሪክስ ለሚወዱት የሚሰጡት ስጦታ። ሰላም ተማሪዎች እንዴት ናችሁ? በዛሬው ቪዲዮአችን የምናየው እንግዲህ 2017 ለኢንትራንስ ተፈታኝ ተማሪዎች የተዘጋጀ የክረምት ፕሮግራም የማጠናከሪያ ትምህርት ነው የሚሆነው። በመሆኑም እኔ እንግዲህ ሂስትሪ ነው ማስረዳችሁ የሚሆነው በዛሬው ቪዲዮ። ሂስትሪ እንግዲህ ለዚህ ለክረምት ማጠናከሪያ ትምህርት ተብሎ ዋና ዋና ይመጣሉ ፈተና ላይ ተብለው የተመረጡ ክፍሎችን ነው ማስረዳችሁ። ሶ 7 ሴክሽን ይኖረናል ማለት ነው ይህንን የማጠናከሪያ ወይም የሰመር ክላስ ለመጨረስ። ስለዚህ ዛሬ ሴክሽን 1 ላይ ያለውን ነው የምንጀምረው። እንግዲህ ሴክሽን 1 ምንድን ነው የሚለው ስንል አንሸንት ወርልድ ሲቪላይዜሽንስ አፕ ቱ 500 AD የሚለውን ነው የምናየው ማለት ነው ሴክሽኑ ላይ። ሶ ኢንትራንስ ትሪክስ ራሱ ያዘጋጀላችሁ ሾርት ይኖራል፣ በሱ ላይ ነው እንግዲህ እየተረዳን ይህንን የማጠናከሪያ ክላስ የምንጨርሰው የሚሆነው ማለት ነው። ሶ የዛሬ ሴክሽኗ ላይ የምናየውም እንግዲህ ያለው ይሄ የምናየው ቶፒክ ከዘጠነኛ ክፍል ዩኒት 2 ላይ ሲሆን ከግሬድ 11 ደግሞ ዩኒት እንደዛው ዩኒት ላይ ነው የሚገኘው ማለት ነው። ሶ ቻፕተር 2 አንሸንት ኤንድ ክላሲካል ወርልድ ሲቪላይዜሽን ጥንታዊና ክላሲካል የሆነው የዓለማችን ስልጣኔዎችን ነው የምንመለከተው። በውስጡ የአፍሪካን፣ የኤዥያን፣ የአሜሪካን እና የምዕራባውያኖችን ወይም ዌስተርን ወርልድ የምንላቸው አንሸንት ሲቪላይዜሽኖችን ነው የምንመለከተው ማለት ነው። መጀመሪያ የምንጀምረው ከአፍሪካ ነው ማለት ነው። አፍሪካ ውስጥ ደግሞ አንደኛው ስልጣኔ እንደምናውቀው ግብጽ ወይም ኢጅፕት ነች። ሶ ኢጅፕት ብለን ነው የምንጀምረው ማለት ነው። The civilization in ancient Egypt began in 3000 BC ይላል። እንግዲህ የጥንታዊ የግብጽ ስልጣኔ ጀመረው ከ3000 BC ጀምሮ ነው። It was emerged along the Nile Valley and was one of the oldest civilization in the world. እንግዲህ ኢመርጅ ያደረገው ወይም የሚነሳው ይሄ ስልጣኔ ወይም ጥንታዊ የግብጽ ስልጣኔ የተነሳው የት ነው ስንል የአባይ ቫሊ ወይም የአባይ ወንዝ በመከተል ነው እንደምናውቀው። እናም በጣም ዓለም ላይ አሉ ከሚባሉ ጥንታዊ ስልጣኔዎች ውስጥ አንዱ ነው። Its history is divided into early dynastic period, the old kingdom, the middle kingdom and the new kingdom ነው። ሂስትሪው እንግዲህ ታሪኩ በተለያዩ ዳይናስቲክ ፔሪዶች የተከፋፈለ ነው። በፔሪድ እንከፋፍለዋለን። ኦልድ ኪንግደም የምንለዋለ ጥንታዊ ይሆናል። ሚድል መሀል ላይ የሚገኝ ኪንግደም አላቸው። እንደዚሁም ኒው ኪንግደም ብለን በሶስት እንከፋፍላቸዋለን ማለት ነው። ደ ካፒታል ኦፍ ደ ኦልድ ኪንግደም ይሄ ኮልድ ኪንግደም የምንለው ወይም ጥንታዊ የነበረው ይሄ አኒሸንት የምንለው ይሄ ጥንታዊ ስልጣኔ እንደ ነገርኮች በሶስት ይከፈላል እና መጀመሪያ ወይም ጥንታዊ ኪንግደም የምንለው ዋና ከተማቸው ሜፌስ ነበር የሚባለው። ደ ኒው ኤንድ ደ ሚድል ኪንግደም ኢስታብሊሽ ዴር ካፒታል አት ቴፌስ፣ ሌሎቹ ደግሞ ቴፌስ ላይ። ሁለቱ ደግሞ እነዚህ አዲሱና ሚድል ወይ መሀል ላይ የሚገኘው ኪንግደም ደግሞ ቴፌስ ላይ ነበር ዋና ማዕከላቸው ወይም ዋና ካፒታል ሲቲያቸው የነበረችው ማለት ነው። ቪዚርስ አክትድ አዘ ማየርስ ታክስ ኮሌክተርስ ኤንድ ጀጅስ። እንግዲህ ቪዚርስ የሚባሉ አማካሪዎች አሏቸው። እነዚህ ቪዚርስ ደግሞ እንዴት ነው የሚያገለግሉት? ና አንደኛ እንደ ከንቲባ ያገለግላሉ፣ ሁለተኛ ግብር ሰብሳቢዎች ናቸው፣ ሶስተኛ ደግሞ እንደ ጀጅ እንደ ዳኛ ፍትህ ይሰጣሉ ማለት ነው። አንሸንት ኢጅፕት ዋዝ ዲቫይደድ ኢንቱ 42 ፕሮቪንስ ኮልድ ኖመስ። አንሸንት ኢጅፕት ወይም ጥንታዊ ግብጽ በተለያዩ ክፍለ ከተማዎች ተከፋፍላ ነበር። ፕሮቪንስ ሚስ ክፍለ ከተማ። ሶ 42 የሚሆኑ ክፍለ ከተሞች ተከፋፍለው ነበር ና እነዚህ ክፍለ ከተሞች ደግሞ ኖመስ ብለው ነበር ስያሜ የሚሰጧቸው ማለት ነው። ደ ኪንግ አፖይንትድ አን ኦፊሻል ናውናስ ሞናርክ ቱ ጎቨርን ኢች ፕሮቪንስ። እና ይሄ ደግሞ ኪንግ ደግሞ ምንድን ነው እያንዳንዱ እነዚህ ኖመስ የሚባሉት ቦታዎችን ኖማርክ በሚባል ሰው ይመራሉ ወይም ባለስልጣን ነው የሚመሩት። እነዚህ ባለስልጣናቶች ደግሞ የሚሾሙት በማን ነው? በንጉስ ነበር የሚሾሙት ማለት ነው። አንሸንት ኢጂፕሽንስ ዌር ሩልድ ባይ አብሶሉት ኪንግ ኮልድ ፈርኦስ።
ይሄ እንግዲህ ከልጅነታችሁ ደግሞ ውስጥ ተማሩት የመጣችሁት ነገር ነው። ፈርዖስ ሁሌ ሊጠፋባችሁ የማይገባ ነገር ነው። ስለዚህ ጥንታዊ የኢጅፕሽያን ወይም የግብጾች ንጉስ ማን ይባል ነበር? ፈርዖስ ነበር የሚባለው፣ ወይም ፈርዖን ነው የምንለው እንግዲህ በአማርኛ ሲመጣ፣ ግን እነሱ ፈርዖስ ነው የሚሉት። ሶ አብሶሉት ኪንግ ነበር፣ ፍጹማዊ ንጉስ ነበረ። የማይሻር የማይገረሰስ ስልጣን ነበር የነበረው ማለት ነው። ፈርዖ ኢዝ አ ሂብሩ ወርድ ሚንስ ግሬት ፓላስ ኦር ግሬት ሃውስ ነው። እንግዲህ ፈርዖስ የሚለው ቃል የመጣው ሂብሩ ቋንቋቸው ሂብሩ ነበር በዛን ጊዜ እና በሂብሩኛ ነው ፈርዖስ ማለት። ፈርዖስ ማለት ግሬት ፕሌስ፣ ግሬት ፓላስ ኦር ግሬት ሃውስ ነው። ትልቅ ወይም ታላቅ ቤት ወይም ትልቅ ቤት እንደማለት ነው ማለት ነው። ደ ኪንግ ሩልድ ትሩ ኦፊሻልስ፣ እንግዲህ ንጉሱ የሚመራው በኦፊሻሎች ወይም ንጉሱ የሚመራው በኦፊሻሎች አማካኝነት ነው። በኦፊሻሎች ማለትም በእነዚህ በ ባለስልጣናቶች አማካኝነት ነው። ኢጅፕት ወዝ ዲቫይድድ ኢንቱ ፕሮቪንስ ኮልድ ኖመስ ሩልድ ባይ አ ገቨርነር ነው። ቅድም እንዳወራ ነው ኖመስ በመባል ይከፋፈሉ ነበረ። የኢጅፕት ንጉስ ራሱ ነው የሚሾማቸው መሪዎቹ እና ገቨርነር ይኖራቸዋል። ክፍለ ከተሞቹ የራሳቸውን የሚያስተዳድር ባለስልጣን አላቸው ማለት ነው። ዘ ኢኮኖሚ ኢጅፕት ወዝ ቤዝድ ኦን አግሪካልቸር ዊዝ ዘ ቤዛንትስ አት ዘ ባክቦን ኦፍ ዘ ኢኮኖሚ። የኢጅፕት ኢኮኖሚ ጥንታዊ ኢኮኖሚ፣ በጥንት ጊዜ ኢጅፕት ምን አይነት ኢኮኖሚ ነበር የነበራት ስንል የምትተዳደረው የነበረው ኦልሞስት በአግሪካልቸር ነው ወይም በግብርና ነው። ስለዚህ ፔዛንቶቿ ወይም ገበሬዎቿ ለኢኮኖሚያ ልክ እንደ ጀርባ አጥንት ነበሩ ማለት ነው። ለኢኮኖሚያ የጀርባ አጥንት የነበረው ምንድን ነው? አግሪካልቸር ነበር ማለት ወይም ግብርና ነበረ። ፔዛንተስ አንደርስቱክ ኢሪጌሽናል አክቲቪቲስ፣ ፔዛንቶቹ ደግሞ እነዚህ ገበሬዎቹ ደግሞ የተለያዩ የመስኖ አገልግሎቶችን ወይም የመስኖ እንቅስቃሴዎችን ያደርጉ ነበር። ዘ ኤልሶ ኢንጌጅ ኢን ኮንስትራክሽን ኦፍ ፓላዝስ ሂጅ ቴምፕልስ ኤንድ ቶምብስ ነው። ሌላ ደግሞ እነዚህ ፔዛንቶቹ ደግሞ ሌላ ምን ይሰሩ ነበር? የተለያዩ ትልቅ የሆኑ ቤተ መንግስቶችን፣ መቅደሶችን፣ ቶምብስ የምንላቸው ደግሞ ወይም ደግሞ መቃብሮችን ይሰሩ ነበረ። ዴይ ፐርፎርምድ ኮርቪ ሌቨር ኦር ፍሪ ሌቨር ነው እንግዲህ ጉልበታቸውን አንዳንዴ ተገደው በጉልበት በኃይል ነው እንዲሰሩ የሚያስገድዷቸው የነበረው እንዲሰሩ ያስገድዷቸው ነበረ። በዛ ላይ ደግሞ ፍሪ ሌበር ወይም በቃ ይሄ እንዴት ነው ነጻ የሆነ ጉልበት ነበር ሲገብሩ የነበረው ማለት ነው። ነጻ የሆነ ጉልበት ነው። አይታችሁ ከሆነ የድሮ ሙቪዎች ላይ ወር አንብባችሁ ከሆነ ራሱ ፒራሚዶች ምናምን ሲሰሩ የነበረው በጉልበት ተገደው ነበር የሚሰሩት ማለት ነው። እና አንሽንት ኢጂፕሽያን ቢሊቭ ኢን ላይፍ አፍተር ዴዝ ሂጅ ቶምፕስ ፒራሚድስ ቢልድ አዝ አ በሪል ፎር ዘ ኪንግስ ኦፍ ዘ ኢጂፕሽያንስ ዩዝድ ቱ ፕሪዘርቭ ዴር ባዲ። እንግዲህ አንሽንት ኢጂፕሽያንስ ቢሊቭድ ምንድን ነው ምን ያምኑ ነበር? አንሽንት ሰው ከሞተ በኋላ ከሞት በኋላ ህይወት አለ ብለው ያምናሉ። በመሆኑ ምን ያደርጉ ነበር? ትልልቅ ሂጅ ሂጅ የሆኑ ቶምቦች፣ ትልልቅ የሆኑ መቃብሮችን ይገነቡ ነበር። እነዚህ መቃብሮች ደግሞ ፒራሚድ ይባላሉ። ሶ ዲስ ፒራሚድስ ብዙ ጊዜ እነዚህ ፒራሚዶች የሚገነቡት ለምንድን ነው? ለኢጂፕሽያን ንጉሶች፣ ንጉሶቻቸው፣ ፈርዖኖቻቸው ሲሞቱ እዛ ውስጥ እንዲቀበሩ ነው። እናም የሞተ ሰውነታቸው ወይም ከሞቱ በኋላ አስከሬናቸው እዛ ውስጥ እንዲቀመጥ ነው፣ እንዲያርፍ ነበር ማለት ነው። እና ዘ አርት ኦፍ ፕሬዘርቬሽንስ ኦፍ ዴር ባዲ ኢስ ኮልድ ማሚፊኬሽን። ማሚፊኬሽን ነው ብዙ ጊዜ እንዳይጠፋባችሁ ፈተና ልቺ ማሚፊኬሽን የምትል ጥያቄ ትደጋገማለች ኢንትራንስ ጥያቄዎች ላይ ማለትም። ይሄ ዴድ ባዲ የሞተ ሰውን እንዲቆይ የሚያደርጉበት ዘዴ ወይም ለረዥም ጊዜ ምንም ሳይሆን እንዲቆይ የሚያደርጉበት ዘዴ ማሚፊኬሽን ይባላል። አንሽንት ኢጂፕሽንስ ዴቨሎፕ ዴር ኦን ራይቲንግ ሲስተም ኮልድ ሄሎግራፊክስ። እናም አንሽንት ኢጂፕሽያኖች ወይም ጥንታዊ ኢጂፕሽያኖች የራሳቸውን ያጻጻፍ ሲስተም ነበራቸው ወይም የሚጽፉበት ዘዴ ነበራቸው። ወይም ሄሮግራፊክስ ይባላል። እቺንም መያዝ ይጠቅማቸዋል ማለት ነው። ዴይ ወር አድቫንስድ ኢን ማትማቲክስ ሜዲሲን ኤንድ አግሪካልቸር። በዛ ላይ ደግሞ ጥንታዊ ኢጂፕሽያኖች በማትማቲክስ በማትስ ብንላቸው በሜዲሲን በሕክምና እንዲሁም በአርኪቴክቸር እንደዚሁም በህንጻ ጥበብ አሰራር በጣም ጎበዝ ነበሩ። አንሽንት ኢጂፕሽያንስ ፒራሚድስ አር ዘ ኦልደስት ኤንድ ዘ ላርጀስት ስቶን ስትራክቸር ኢን ዘ ወርልድ። እንግዲህ የአንሽንት ኢጅፕቶች ወይም የጥንታዊ የግብፅያኖች ፒራሚድ ዓለም ላይ በጣም ጥንታዊና ትልቅ የሚባል በድንጋይ የተሰሩ የተወቀሩ ዓለም ላይ ከሚጠሩት አንዱ ነገር ፒራሚድ ነው ማለት ነው። ሶ ስለ ኢጅፕት እነዚህ ነገሮች መያዝ አለባቸው ነው። ማሚፊኬሽኖችን ንጉሳቸው ፈርዖስ እንደሚባል 42 የሚሆን ኪንግደም እንደነበራቸው እንደዚሁም ይሄ በማትማቲክስ በሜዲሲን እና በአርኪቴክቸር ታዋቂ እንደነበሩ መያዝ አለባችሁ ማለት ነው። ቀጣይ ደግሞ የምናገኘው ሌላ የአፍሪካ ስልጣኔ ውስጥ የምናገኘው ኩሽን ነው። ደ ኩሻይት ሲቪላይዜሽን ኢመርጅድ አሎንግ ደ ናይል ቫሊ። እንደዚሁ ነው፣ ልክ እንደ ግብጽ የኩሻይት ሲቪላይዜሽን ኢመርጅ ያደረገው በናይል ቫሊ አሎንግ ናይል ቫሊ ወይም ይሄ የአባይ ወንዝን ተከትለው ነው የተመሰረተው። ሎኬትድ ኢን ዋት ኢዝ ናው ኖርዝ ኦር ኢስተርን ሱዳን። አሁን ላይ እንግዲህ የሚገኘው በኖርዝ ኢስተርን ሱዳን ነው፣ በደቡብ በሱዳን በስተ ሰሜን ምስራቅ
በሱዳን በስተሰሜን ምስራቅ በኩል ነው የምናገኛት ችኩሽ የምትባል ቦታ አሁን ላይ ማለት ነው። ኢት ኤግዚስትድ ቢትዊን 2000 ቱ 350 ኤዲ። እንግዲህ ኤግዚስት ያደረገው ከየት ጀምሮ ነው? ከ2000 ቢሲ አንስቶ እስከ 350 ኤዲ ድረስ ነበረ። ኢጅፕት ኮንኪርድ ኩሽ አት አባውት 1050 ቢሲ። እንግዲህ ኢጅፕት ደግሞ ግብጽ ኩሽን ይዛት ነበረ። ኩሽን መቼ ነው ያዘቻ ስንል በ1500 ቢሲ ኩሽ በኢጅፕት ቁጥጥር ስር ነበረች። ደ ኩሻይት ዱሪንግ ዲስ ታይም አዶፕትድ ኢጂፕሽን ሪሊጅን አርት ላንጉጅ የመሳሰሉት። ኩሻይት እንግዲህ ዱሪንግ ዚስ ታይም ኩሻይቶች እንግዲህ በዚህ ጊዜ ኢጅፕቶች ወይም ግብጾች ይዟቸው በነበሩበት ጊዜ ከኢጅፕት የኢጅፕትን ሃይማኖት የኢጅፕትን ይሄ የስነ ጥበብ ላንጉጅ ቋንቋ የመሳሰሉትን ወስደው ነበረ። ደ ኪንግደም ኦፍ ኩሽ ኤክስፖርትድ ስሌቭ ካትል ጎልድ ኤንድ አይቮሪ። እናም የኪንግደም ኦፍ ኩሽ ደግሞ የኩሽ ኪንግደም ደግሞ እንደዚሁም ወደ ተለያዩ የዓለም ክፍሎች ምን ኤክስፖርት ያደርጉ ነበር? ምን ይልኩ ነበረ? እነዚህ ባሪያ፣ የተለያዩ ከብት እርባታዎችን፣ ጎልድ ወርቆችን፣ አይቮሪ እንደዚሁም የዝሆን ጥርሶችን ይልኩ ነበረ። ላተር ደ ኩሻይትስ ኮንኪር ኢጅፕት። ግን ቆይተው ደ ኩሻይትስ ከዛ ደግሞ ቆዩና ኩሻይቶች ደግሞ መልሰው ማንን ያዙ? ኢጅፕትን ያዟት ማለት ነው። ኢጅፕትን ያዟት። Kush ruled Egypt between 715 BC and 650 BC. ከዛም ኩሻይቶች ከምን ጀምሮ ነው ኢጅፕትን የመሯት ስንል ከ750 ቢሲ እንደዚሁም 650 ቢሲ ላይ ነበር። ኢስታብሊሽ ኢስ ካፒታል አት ናፓታ እና ዋና ካፒታል ሲታቸውን ደግሞ ናፓታ ላይ ያደርገው ነበር። ዋና ከተማቸው ናፓታ ትባል ነበር። ዘን ካም አሲሪያንስ ኢንቬዥን ኦቨር ኢጅፕት ኤንድ ኩሽ። ከዛም በኋላ ግን አሲሪያኖች በመምጣት ኩሽንና ኢጅፕትን ያዟቸው፣ ኢንቬድ ያደረጓቸው ያዟቸው ማለት ነው። ሶ ኩሻይት ሙቭድ ዜር ካፒታል ሳውዝ ቱ ሜሮዌ ኤንድ ደ ሜሮዌቲክ ሲቪላይዜሽን ኢመርጅድ። ከዛም በኋላ ኩሻይቶች ምን አደረጉ? ናፓታ ላይ ነበረ ዋና ከተማቸው ወዴት የዞሩት? ወደ ሳውዝ በመሄድ ሜሮዌ አደረጉት ዋና ከተማቸውን ማለት ነው። ከዛ ሜሮዌቲክ ሲቪላይዜሽን ተመሰረተ ማለት ነው። ዴር ሜሮዌ ሜድ አይረን ቱልስ ኤንድ ዌፐንስ። ሜሮዎች ደግሞ በዛን ጊዜ በምን ይታወቁ ነበር? የራሳቸው የሆነ በብረት ስራ ይታወቁ ነበር። የብረት እቃዎችን፣ የብረት መሳሪያዎችን በጣም ይሰሩ ነበረ። ዴቨሎፕድ ዜር ኦን አርትስ አርኪቴክቸር ራይቲንግ ሲስተም ወርሺፕድ ዜር ኦን ጋድ ነው። በዛ ላይ ደግሞ ምንድነው የራሳቸው የአርት ነበራቸው፣ የስነ ጥበብ ነበራቸው፣ አርኪቴክቸር የራሳቸው የህንጻ አሰራር ነበራቸው። ራይቲንግ ሲስተም የራሳቸው የአጻጻፍ ሲስተም ወይም የራሳቸው የአጻጻፍ ዘዴ ነበራቸው። ወርሺፕድ ዜር ኦን ጋድ እና የራሳቸውን አምላክ ነበረ መልኩ የነበረው። አባውት 350 ኤዲ አክሱማይት ኪንግ ኢዛና ዲስትሮይት ሜሮዌ። ግን በመጨረሻ የአክሱም ንጉስ የነበረው የኢትዮጵያ ማለት ነው ንጉስ ኢዛና በ350 ኤዲ ላይ ሜሮዌችን ዲስትሮይ ያደረጋቸው ወይም አጠፋቸውና ተቆጣጠራቸው ማለት ነው። ቀጣይ የምናገኘው የአፍሪካ ሲቪላይዜሽን ይሄ የሆነው ካርቴጅ ነው። ካርቴጅ እንግዲህ ካርቴጅ ዋዝ ዋን ኦፍ ዘ ግሬተስት ሲቲስ ኦፍ ዘ አንሸንት ታይም ነው። እንግዲህ ካርቴጅ ዋን ኦፍ አንሸንት ታይም ወይም ጥንት ጊዜ ላይ ከነበሩት በጣም ግሬተስት ሲቲ ወይም ታላቅ ከተሞች ከሚባሉት አንዷ ነበረች። ሎኬትድ ኢን ዘ ፔኒንሱላ ኢን ዘ ኖርዝ አፍሪካ ኒር ዘ ፕሬዘንት ዴይ ቱኒስ። እንግዲህ ቱኒዚያ ሚንስ ቱኒዚያ ማለት ነው። አሁን ላይ ሎኬትድ የምትሆነው ምንድን ነው? በሰሜን አፍሪካ አሁን ላይ ቱኒስ በምንላት ከተማ ቅርብ አካባቢ ነው የምናገኛት። ፋውንድድ ባይ ፊኒሺያን ሲሜን አት አባውት 840 ቢሲ። እንግዲህ የተገኙት መቼ ነው? በፊኒሺያን ሲሜንስ በሚባሉ ሰዎች፣ እዛ አካባቢ ኒዚ ኖሮ የነበሩ ሰዎች በ814 ቢሲ ነው የመሰረቷት። ኢት ዋዝ ዘ ግሬተስት ሲቲ ስቴትስ ቱ ግሮ ኢንቱ ኤ ላርጅ ኢምፓየር። እንግዲህ ዓለም ላይ ያሉ ከሚባሉ ግሬተስት ሲቲ ወይም ታላቅ ከሚባሉ ከተሞች ውስጥ ትልቅ ወደ ላርጅ ኢምፓየር ወይም ትልቅ ግዛት የተቀየረች ከተማ ነበረች። ዘ ሲቲ ዋዝ ዌል ፕሮቴክትድ ባይ ዋል። ሲቲ ወይም ከተማዋ በግንብ የተከበበች ነች። እንግዲህ ኢትዮጵያ ውስጥም ታውቃላችሁ በዋል ተሸፍና የምትገኝ ከተማ እንደ ሀረር ማለት ነው። ስለዚህ ካርቴጅም እንደዛ ነበረች፣ በግንብ የተከበበች ነበረች። ዌስት ኖርዝ አፍሪካ፣ ሳውዘርን ስፔን፣ ሳርዲኒያ፣ ኮርሲካ፣ ዌስተርን ሀልፍ ኦፍ ሲሲሊ ኬም አንደር ዘ ካርቴጅ ሩልስ። እንግዲህ በዛን ጊዜ ካርቴጅ የት አካባቢ ታስተዳድራለች ስንል በምዕራብ ደቡብ አፍሪካን፣ የምዕራብ ደቡብ አፍሪካን ታስተዳድር ነበር። የምዕራብ ሰሜን አፍሪካ ነው፣ ይቅርታ፣ የምዕራብ ሰሜን አፍሪካን ታስተዳድር ነበር። ደቡብ ስፔን፣ የደቡብ ስፔንን ክፍል፣ ሳርዲኒያ የሚባል ቦታ፣ ኮርሲካ የሚባል ቦታ፣ ምዕራባዊው የሲሲሊያ ግማሹን ክፍል በካርቴጅ ሩል ስር ነበር ማለት ነው። ትሬድ ወዝ ዜር
ሜን ኢኮኖሚ አክቲቪቲ ኦፍ ፒፕልስ እና ህዝቦቹ ደግሞ የተዳደሩት የነበረው በምንድን ነው? በንግድ ነበር ማለት ነው። ባይ ዘ ፑኒክ ዎርስ ፍሮም 149 አፕ ቱ 148 ቢሲ ካርቴጅ ወዝ ዲስትሮይድ ባይ ሮም ኤንድ ቢኬም ፓርት ኦፍ ዘ ሮማን ኢምፓየር። እንግዲህ የፑኒክ ጦርነትን ታስታውሳላችሁ። የፑኒክ ጦርነት እንግዲህ በካርቴጅ እና በሮም መካከል የተደረገ ነበር። በመጨረሻም እንግዲህ ሮሞች አሸናፊ በመሆን ካርቴጅን በሮማን ኢምፓየር ሲጠቃለሏታል ማለት ነው። ቀጣይ የምናገኘው ሌላኛው ደግሞ የአፍሪካ ሲቪላይዜሽን ዚምባብዌ ነው። ዚምባብዌ ዘ ሲቪላይዜሽን ወዝ ዚምባብዌ ወዝ ፋውንድድ ባይ ሾና ፒፕል። እንግዲህ የዚምባብዌን ስልጣኔ ያገኙት ወይም የመሰረቱት ህዝቦች የሾና ህዝቦች ነበሩ። ዚምባብዌ ኢዝ ሾና ወርድ ዊች ሚንስ ሀውስ ኦፍ ስቶንስ። እንግዲህ ዚምባብዌ የሚለው ቃል የመጣው የሾና ህዝቦች ቋንቋ ነው። ምን ማለት ነው? ሀውስ ኦፍ ስቶንስ ማለት ነው፣ ወይም የድንጋይ ቤቶች ማለት ነው። ዚምባብዌ ማለት ዱሪንግ ዘ ፎርቲንዝ ብራንች ኦፍ ሾና ደ ካራንጋ ፒፕል ፋውንድድ ደ ሙዌኒ ሙፓታ ኢምፓየር። እንግዲህ በ1400 BC ላይ ማለት ነው የሾና ቅርንጫፍ የነበሩት የካራንጋ የሚባሉ ህዝቦች ሙዌኒ ሙፓታ የሚባል ኢምፓየር መሰረቱ። ኢት ኢንክሉድ ሞስት ኦፍ ኢትስ ነው ዚምባብዌ። ይሄም እንግዲህ አሁን ላይ ዚምባብዌ የምንለውን የሀገር ክፍል ማለት ይችላል ብዙን የያዘ ነበረ። ኢን ደ ሌት 140 ቢሲ ደ ሮዚዊ ኦር ኤሳውዘር ካራንጋ ግሩፕ ፋውንድድ ዘ ቻንግሚር ኢምፓየር። ከዛም በኋላ ደግሞ በመጨረሻው 1400 ቢሲ ላይ ሮዚዊ የሚባሉ የካራንጋ ህዝብ በስተ ደቡብ ክፍሎች ማለት ነው የስተ ደቡብ ክፍሎች እነሱም ደግሞ ቻንግሚር የሚባል ኢምፓየር መሰረቱ። እነሱም ዴይ ቱክ ኮንትሮል ደ ሲቲ ኦፍ ዚምባብዌ። ከዛ በኋላ የዚምባብዌን ከተማ ተቆጣጠሯት ማለት ነው። ዴይ ቢልድ ክሊፍ ላርጅ ስትራክቸርስ፣ በጣም ትልቅ የሆኑ ላርጅ ስትራክቸርስ ያላቸው የተለያዩ ድንጋይ ቤቶችን ይሰሩ ነበረ። ደ ቻንግሚር ኢምፓየር ዲፊትድ ባይ ንጎኒ ፒፕልስ። ከዛም በመጨረሻም ደግሞ የቻንግሚር ኢምፓየር ወይም የቻንግሚር ገዢዎች በንጉኒ የሚባሉ ህዝቦች ተሸነፉ እነሱም እና ደ ሲቲ ኦፍ ዚምባብዌ ወዝ አባንደንድ ሲንስ ደ 1450 AD ጀምሮ። እንግዲህ ዚምባብዌም እንግዲህ በመጨረሻም ከ1450 AD ጀምሮ አባንደንድ ሆነች፣ ጠፋች ወይም ፈረሰች ማለት ነው። በዚህም የተነሳ ሶ አፍሪካ ሲቪላይዜሽኖችን አይተናል። በመጀመሪያ ኢጅፕትን አየን፣ ከዛም በኋላ ኩሽን አየን፣ ከዛ ካርቴጅን አየን፣ በመጨረሻ ደግሞ ዚምባብዌን አይተናል። ቀጣይ ደግሞ የምናየው የኤዥያን ወይም የኤዥያ ወይም የእስያ ስልጣኔ ነው። እንግዲህ የምናየው ሜሶፖታሚያን ነው። መጀመሪያ የምናገኘው ሜሶፖታሚያ ኢንክሉድ ዚ ኤሪያ ዛት ኢዝ ናው ኢስተርን ሲሪያ፣ ሳውዘርን ኢስተርን ተርኪ፣ ሞስት ፓርት ኦፍ ኢራቅ። እንግዲህ ሜሶፖታሚያ አሁን ላይ ኢንክሉድድ አሁን ላይ ይሄ የሲሪያ ወይም የሶሪያን የምንላትን የምስራቅ ፓርት የያዘ ነበረ፣ የቱርክን ደግሞ የደቡብ ምስራቅ ክፍል የያዘ ነበር እና ደግሞ አሁን ላይ ኢራቅ የምንለውን ግማሽ ሞስት ፓርት ኦፍ ብዙ ማለት ይቻላል ብዙም ፓርት የያዘ ነበረ። ሜሶፖታሚያ እዛ ጋር የሚገኝ ስልጣኔ ነበር ማለት ነው። ዘ ኔም ሜሶፖታሚያ ኬምስ ፍሮም አ ግሪክ ወርድ ሚኒንግ ቢትዊን ሪቨርስ ቲግሪስ ኤንድ ኤፍራጥስ ሪቨር። እንግዲህ ይሄ ሜሶፖታሚያ የሚለው ቃል ራሱ የመጣው የግሪክ ቃል ነው። ምን ማለት ነው? ወንዞች መካከል የሚል ነበር። በወንዞች መካከል ሚስ። ስለዚህ ሜሶፖታሚያ የምትገኘው በቲግሪስና በኤፍራጥስ ሪቨር መካከል የምትገኝ ስልጣኔ ነበረች ማለት ነው። ሜሶፖታሚያ እንግዲህ ብዙ ጊዜ ሜሶፖታሚያ ፈተና ላይ ትመጣለች። ይሄ በሁለቱ ሪቨር መካከል የሚገኝ የነበረው ስልጣኔ ምንድን ነው ተብላችሁ ትጠየቃላችሁ ብዙ ጊዜ። እቺ በቃ ማትቀር ኮመን ጥያቄ ነች። ስለዚህ ይሄን ከተባላችሁ እንግዲህ ሜሶፖታሚያ ነው ማለት ነው። ቪሌጅ ሀድ ቢን ኢስታብሊሽድ ኢን ዘ ሳውዝ ሜሶፖታሚያ about 5000 BC እንግዲህ የተለያዩ ቪሌጆች የተለያዩ ደግሞ እነዚህ መንደሮች ወይም ከተሞች በሜሶፖታሚያ ሳውዘርን ወይም ደቡብ ክፍል በ5000 BC ላይ ተመስርተዋል። the area they settled became known as Sumer። እንግዲህ ያረፉበት ቦታ ደግሞ ምን ይሉት ነበረ? እዛ ያረፉበት ቦታውን አካባቢውን ምን ይሉት ነበር? Sumer ይሉት ነበረ። The Sumerians began to build the first city in the world. ሱሜሪያኖቹ የመጀመሪያው ዓለም ላይ ያለ የመጀመሪያው ከተማ ሲቲ ስቴት የምንለው የመሰረቱት ሱሜሪያንስ ናቸው ማለት ነው።
The rulers of Sumerian city-state was absolute king called Lugals. እግሪ የሱሜሪያን መሪዎች የነበሩት ወይም ንጉሶች ሉጋልስ ነበር የሚባሉት. The king ruled as a representative of the city-state chief god. እንግዲ ኪንጉ ወይም መሪው የሚያገለግለው እንደ አምላክ አምላክ የተላከ ተወካይ ነኝ ብሎ ነው የሚያስተዳድራቸው. They also invented the world's first systems of writing called cuneiform. እንግዲ ሁሌ ፈተና ልጅ ትደጋገማለች የኢንትራንስ ጥያቄ ላይ ወጣ ከተባለ ከነዚህ ከዚህ ቶፒክ ቢወጣ ኪኒፎርም ሁሌ አትጠፋም። ኪኒፎርምን አትርሷት ልትረሱትም አችሉ ምክንያቱም የዓለማችን የመጀመሪያ ፈርስት ራይቲንግ ሲስተም ነው የፈጠሩትና ማናቸው ሜሶፖታሚያንስ ናቸው ሱሜሪያንስ ናቸው ሶ ሱሜሪያንስ ምንድነው የፈጠሩት የራይቲንግ ሲስተም ከተባለች ኪኒፎርም ነው they developed mathematics astronomy medicine and metals እንግዲ በሌሎች ቦታዎች ላይ በጣም የተካኑ ነበሩ እነዚህ በማት በአስትሮኖሚ በጠፈር ሳይንስ ምርምር ላይ ሜዲሲን ህክምና ላይ ሜታልስ ላይ ጥሩ ነበሩ the mesopotamians made a careful study of the heavenly bodies mesopotamians በደንብ heavenly bodies የምንለው ማለት ነው ህዋው ስለ ህዋ ስለ ጠፈር በደንብ ጥናት ያደርጉ ነበር ቀጣይ የምናገኘው ደግሞ የኤዥያን ስልጣኔ የምናገኘው ደግሞ the old babylonian empire the assyrians the assyrians and the new babylonian empire እናገኛለን ማለት ነው so መጀመሪያ the old babylon ወይ ባቢሎንን እናያለን ማለት ነው ባቢሎን የምንለው ምንድነው ባቢሎን was a great city of ancient world እንግዲህ ባቢሎን ዓለም ላይ አሉ ከሚባሉ ጥንታዊ የዓለማችን አንደኛው ታላቅ ከተማ ነበረች the word babylon means gate of god ማለት ነው እንግዲህ የእግዚአብሔር መግቢያ ማለት ነው ባቢሎን የሚለው ቃል ራሱ ማለት ነው king samuabum the first important babylonian ruler ነው እንግዲህ እንዳይጠፋባችሁ samuabum የሚባል ይህ መሪ የባቢሎን በጣም important ወይም የመጀመሪያው በጣም ጠቃሚ የነበረ ንጉስ ነበረ the best known king of the dynasty was hammurabi በጣም ከዚህ ኪንግደም ደሞ ወይም ከዚህ ዳይነስቲ ወይም ከዚህ ነው ምስሮ መንግስት ደሞ በጣም ታዋቂ የነበረው ንጉስ ሃሙራቢ ነበር ሃሙራቢ እንግዲህ ከ 1792 አንስቶ እስከ 1750 BC ድረስ የመራ ነበር he developed a wise and fair code of law እንግዲህ ራሱ የሆነው በጣም wise ምንድነው በጣም ብልህ የምንለው አይነት fair ምንለው ወይም ደግሞ ፍትሃዊ የነበረ ኮድ ኦፍ ሎ ስቲል ነው የምንጠቀሙበት ሀገሮች ለአሁን ላይ የሃሙራቢ ኮድ ኦፍ ሎስ ቢኬም ሚደር ፎር ደ ላተር ሎስ አሁን ላይ ሲቪል ኮድ የምንለው አለ አይደለ እነዚህ ሲቪል ኮድ የተለያዩ ይሄ የወንጀል መቅጫ ህጎች የምንላቸው እንግዲህ ብዙዎቹ ከሳሙራቢ ኮድ ኦፍ ሎ የመጡ ናቸው አሁን ላይ ራሱ የምንጠቀማቸው ህግ ላይ የምንጠቀማቸው ኮድ ኦፍ ሎስ እንግዲህ በጣም እንዳልነው ዋይዝ ኤንድ ፌር የሆነ ኮድ ኦፍ ሎ ነበር ያዘጋጀው ቀጣይ የምናገኘው ደግሞ አሲሪያንስ ናቸው ዘ አሲሪያንስ ሀድ ቢኬም have been called the romans of asia angri assyrianoch mun ibalu nebere belela simacho inde romans of asia ibalu neber angri romanoch western lay kastawosachacho betam conqueror nacho betam tawaqi nacho betam strong n hayal neberu so asia ustim assyrianoch lik inde romanoch neberu mitayut hayal neberu maletno assyrians were semitic speakers semitic qonqwa tanagaroch neberu their homeland was in what is now northern iraq እንግዲህ ዜር ሆምላንድ አሁን ላይ የሚኖሩበት ቦታ አሁን ላይ የኢራቅ የበስተ ሰሜን ፓርት ነው ዜር ካፒታል ወዝ አት ፈርስት አሹር ኔምድ አፍተር ዘ ኪንግ ጎድ ኤንድ ላተር ኔቪን እንግዲህ ዋና ካፒታል ሲታቸው መጀመሪያ አሹር ነበር የሚባለው አሹር የሚለው ስያሜ የመጣው ከቺፍ ኦፍ ጋርዳቸው ወይም ከአምላካቸው ነበር ከዛ በኋላ ግን ኔቪ አደረጉት ትሬድ ወዝ ኢምፖርታንት ኢን ዘ ላርጅ ፓርት ኦፍ ስቴት revenues came from taxation on trade እንግዲህ ንግድ በጣም አስፈልጊ ነበር በጣም ጠቃሚ ነበር ለነሱ ምክንያቱም የቺ የአሲሪያን ወይም የዋና የከተማቸው ወይም የሀገራቸው revenue ወይም ደግሞ income ወይም ይሄ ምንድነው ገቢ ምንጫቸው ነበር ንግድ ማለት ነው ስለዚህ ገቢ ምንጫቸውን ከየት ነው የሚያገኙት ከንግድ ላይ በሚደረግ ግብር ነው ወይም taxation ነበር Assyrians declined after the mid 17th century BC. እንግዲህ አሲሪያኖች መቼ ነው ወደቁት ስንል after the mid 17th century BC ነው። በ17ኛው century አጋማሽ ላይ ነው። በ7 century BC ላይ ወደቁ ማለት ነው። ቀጣይ ደግሞ የምናገኘው ባቢሎኒያን ነው። ባቢሎኒያን the new Babylonian empire began in 626 BC.
እንግዲህ ኒው ባቢሎን ኢምፓየር የተመሰረተው በ626 ቢሲ ነው። ዘ ባቢሎን ሚሊተሪ ሊደር ናቡ ፕላሰር ቢኬም ዘ ኪንግ ኦፍ ባቢሎን። እንግዲህ ባቢሎን ሚሊተሪ የነበረው በዛን ጊዜ የባቢሎንን ጦር ይመራ የነበረው ናቡ ፕላሰር የተባለ ሰውዬ የባቢሎኖች ንጉስ ሆኖ ተመስርቷል ወይም ተሾሟል። ዘ ኒው ባቢሎኒያን ኢምፓየር ኮንትሮልድ ማች ኦፍ ዘ ሚድል ኢስት። አሁን ላይ ኒው ባቢሎኒያን ኢምፓየር ዘ ኒው ባቢሎኒያን ኢምፓየር ወይም አዲስ የምንለው ባቢሎኒያን ኢምፓየር ማች ኦፍ ይሄ አሁን ላይ ምዕራብ ይሄ ሚድል ኢስት ወይም ፋር ኢስት የምንለው ወይም ሩቅ ምስራቅ ወይም መካከለኛው ምስራቅ የምንለውን ክፍል የተቆጣጠረ ነበር ኒው ባቢሎንን፣ አሁን ላይ እነዚህ የአረብ ሀገራቶች የምንላቸው ማለት ነው። ናቡካደነጾር ሰክሰሰር ወዝ አንፖፑላር። ይሄ ናቡካደነጾር የሚባል ሰክሰሰር ወዝ አንፖፑላር፣ ብዙም አይታወቅም ነበር። ኤንድ ኢምፓየር ቢኬም ዊክ። በዚህን ጊዜ እንግዲህ እየተዳከመ ኢምፓየሩ ወይም ይሄ ግዛቱ እየተዳከመ መጣ። ኢን 539 ቢሲ ፐርሺያን ኢንቬደርስ ካፕቸርድ ባቢሎን ኤንድ ኦቨርትሮ ዘ ኒው ባቢሎኒያን ኢምፓየር። ከዛም እንግዲህ በ539 ቢሲ ላይ ፐርሺያን እንግዲህ ፐርሺያኖች ኢንቬደርስ የፐርሺያን ወራሪዎች እንግዲህ ባቢሎንን ተቆጣጠሯትና አዲሱ ባቢሎኒያን ኢምፓየር የሚባለው ነገር አበቃለት ማለት ነው። ቀጣይ ደግሞ ሁለተኛነት የምናገኘው ደግሞ የኤዥያ ስልጣኔ ፐርሺያን ነው የምናገኘው። ፐርሺያ ኢንክሉድድ ዋት ኢዝ ናው ኢራን ኤንድ አፍጋኒስታን። እንግዲህ ፐርሺያ አሁን ላይ ኢራን እና አፍጋኒስታን የምንላቸውን ቦታዎች የያዘ ስልጣኔ እዛ ቦታ ላይ ነበረ ስልጣኔ ነበረ። ዴይ ኮልድ ዘ ሪጅን ላንድ ኦፍ አሪያንስ ፒፕልስ አሪያንስ። እንግዲህ ያንን ቦታ ምን ብሎ ነበር የሚጠሩት? ላንድ ኦፍ አሪያንስ ብሎ ነው የሚጠሩት፣ የአሪያኖች ምድር ብሎ ነው የሚጠሩት ቦታቸውን። እናም ህዝቦቹን ማን ይላቸው ነበር? አሪያንስ ነበር የሚሉት። The early Persians were nomads who came to the area about 900 BC. እንግዲህ early Persians nomads ናቸው ወይም ዘላል ህይወትን እንትን የሚሉት አንድ ቦታ ላይ ሴትል አያደርጉም፣ ከአንድ ቦታ ወደ አንድ ቦታ ነበር እየሄዱ የሚኖሩት። እና ነገር ግን እዚህ ቦታ ላይ ያረፉት መቼ ነው? በ900 BC ነበረ። The founder of Persian civilization was Cyrus the Great from 557 up to 530 BC. እንግዲህ ፋውንደር ኦፍ ፐርሺያ የፐርሺያ ሲቪላይዜሽን ወይም ፐርሺያ ስልጣኔ መስራች ወይም ያገኘው ሰው ሳይረስ ደ ግሬት ነበረ። ይሄ እንዳይጠፋባችሁ፣ ብዙ ጊዜ የፐርሺያ ስልጣኔ የመሰረተው ሰውዬ ማን ነው የሚል ጥያቄ የኢንትራንስ ጥያቄ ላይ በየአመቱ ይደጋገማል። ይህ ሰው ደግሞ ሳይረስ ደ ግሬት ነበረ። ደ ኪንግ ሀድ አን አብሶሉት ፓወር ኤንድ ኮንሲደርድ አስ ደ ሪፕሬዘንታቲቭስ ኦፍ ደር ቺ ጋድ አሹራ። እንግዲህ አሹራ እንግዲህ ንጉሳቸው ሀድ አብሶሉት ፓወር ነው ያለው፣ ፍጹም ምንድነው ፍጹም የሆነ ስልጣን ያለው የማይሻር የማይገረሰስ አይነት የሚለውን ነገር የያዘ ነው። ነገር ግን ንጉሳቸው ልክ እንደ እግዚአብሔር ወይም እንደ ፈጣሪያቸው እግዚአብሔር ሲሆን እንደ ፈጣሪያቸው ያኔ አሹራ ነው የሚሉት ንጉሳቸውን ወይም ፈጣሪያቸውን የእሱ ሪፕሬዘንታቲቭ ወይም ተወካይ ነው ብለው ነበር የሚያስቡት። ዘ ኤምፓየር ወዝ ዲቫይደድ ኢንቱ ፕሮቪንስ። ኢምፓየሩ እንግዲህ በፕሮቪንስ በተለያዩ ክፍለ ከተማዎች የተከፋፈለ ነበረ። ኢን ዘ ፎርዝ ሴንቸሪ ቢሲ ዘ ፐርሺያን ኢምፓየር expanded to the North Africa, South Eastern Europe, India and the Gulf of Aden. እንግዲህ በአራተኛው ሴንቸሪ ቢሲ ላይ የፐርሺያ ኢምፓየር ወይም የፐርሺያ ግዛት ወደ ኖርዝ አፍሪካ፣ ወደ ሰሜን አፍሪካ፣ ወደ ደቡብ አፍሪካ፣ ወደ ሰሜን አፍሪካ፣ ወደ ደቡብ ምዕራብ አውሮፓ፣ ወደ ህንድ ወይም ወደ ኢንዲያ ማለት ነው፣ እንደዚሁም ገልፍ ኦፍ ኤደን ወይም ወደ ኤደን ባህረ ሰላጤ ተስፋፍቶ ነበር ማለት ነው። ዴይ ዴቨሎፕድ ሲስተምስ ኦፍ ራይቲንግ ኮልድ ኪዩኒፎርም ይላል። እነሱም ልክ እንደ ሜሶፖታሚያዎች ኪኒፎርም ራይቲንግ ሲስተም ነበር የነበራቸው። ዘ ፐርሺያን ፕሮፌት ዞራስትር ዴቨሎፕድ ሪሊጅን ኮልድ ዞራስትሪያኒዝም ኢን ደ ሲክስት ሴንቸሪ ቢሲ። እንግዲህ ፐርሺያ የፐርሺያን ፕሮፌት ወይም የፐርሺያን ነቢይ የምንለው ዞራስተር ይባል ነበር። ይህ ዞራስተር የራሱ የሆነ ሃይማኖት መስርቶ ነበር። እሱም ዞራስትሪያኒዝም ይባላል። መቼ? በ6ኛው ሴንቸሪ ቢሲ ነበር የተመሰረተው። ፋይናሊ አሌክሳንደር ዘ ግሬት ኮንኩርድ ፐርሺያ ኢን 331 ቢሲ። በመጨረሻም እንግዲህ ታላቁ አሌክሳንደር ዘ ግሬት ማለት ነው ፐርሺያን በ331 ቢሲ ወደ ራሱ ጠቀለላት ማለት ነው። ቀጣይ የምናገኘው ደግሞ የኤዥያ ስልጣኔ የሚሆነው ኢንዲያን ነው ወይም ህንድን ነው። ዘ ኢንዲያን ሲቪላይዜሽን ኤመርጅድ 2500 ቢሲ ኢን ዘ ኢንደስ ቫሊ ኢን ዋት ኢዝ ናው ፓኪስታን ኤንድ ዌስተርን ኢንዲያ it reached its peak about 1500 BC. እንግዲህ የኢንዲያ ስልጣኔ ወይም የህንድ ስልጣኔ የሚጀምረው ከ2500 BC ጀምሮ ነው። እናም የተመሰረተው የት ነው ስንል የኢንደስ ቫሊ ወይም የኢንደስ ወንዝን በመከተል ነበር የተመሰረተው።
አሁን ላይ ፓኪስታን የምንለው ቦታ እንደዚሁም የምዕራባዊ የህንድ ክፍልን የያዘ ነበረ። ኢትሪሽቲስ ይሄ ሀያል የነበረው ወይም ታዋቂ የነበሩት የኢንዲያ ስልጣኔ ታዋቂ የነበረው በ1500 ቢሲ ጊዜ ነበረ። ኢት ዋዝ ስታርትድ ባይ ዳራቫዲያንስ ዳራቫዲያንስ እንግዲህ ወይም ኢንዲጂነስ ኢንዲያንስ እንግዲህ ይህንን ስልጣኔ የመሰረቱ ዳራቫዲያንስ ይባሉ ነበር። እነዚህ ዳራቫዲያንስ እንግዲህ ኢንዲጂነስ ሀገር በቀል እዛው የተወለዱ ያደጉ ኢንዲጂነስ ኢንዲያንስ ናቸው፣ ወይም ህንዳዊኖች ራሳቸው ዳራቫዲያንሶች ናቸው የመሰረቱት። ደ ፒፕልስ ሊቭድ ኢን ብሪክ ሆም and their city had a large public bath and well planned streets. እንግዲ ህዝቦቹ ወይም ሰዎቹ የሚኖሩት በብሪክ የተሰራ ቤቶች ነው። ብሪክ means ጡብ የምንለው ማለት ነው። ጡብ የምንለው የተለያዩ ቤቶች ጥንታዊ ቤቶች ሲሰሩበት የነበረው ነው። ካላውቃችሁ ሰርች ማድረግ ትችላላችሁና በብሪክስ ነውና ከተማቸው ትልልቅ የሆነ የፐብሊክ ባዝ ነበራቸው። እነዚህ ይሄ የህዝብ መጸዳጃ ቦታዎች ነበሯቸው። ዌል ፕላንድ ስትሪት በደንብ ተስተካክሎ የተሰሩ የአስፓልት መንገዶች ነበሩ፣ ስትሪትስ ነበሯቸው ወይም መንገድ ነበሯቸው። ዘ ኢንሳይስ ሀድ ዴቨሎፕድ ሲስተምስ ኦፍ ዌይቲንግ ካውንቲንግ ሜዥሪንግ ኤንድ ራይቲንግ። በዛ ላይ እነዚህ ህንዳውያኖች ይሄ ክብደት አለካክን፣ አቆጣጠርን፣ ሜዥሪንግ አለካከትን፣ እንደዚሁም ራይቲንግ እንደዚሁም አጻጻፍን ዴቨሎፕ አድርገዋል። በደንብ ያሳደጉ ነበሩ። ዘይ ዩዝድ ብሮንዝ ኤንድ ኮፐር፣ ብሮንዝ ነሐስንና ኮፐርን ይጠቀሙ ነበር የተለያዩ መሳሪያዎችን፣ ሚረርስ መስታወት ለመስራት፣ ፖትስ እነዚህ ምንድን ነው ማንቆርቆሪያዎችን ለመስራት፣ ፓንስ መጥበሻዎችን፣ ድስቶችን ለመስራት ይጠቀሙ ነበረ። ሂንዱ ሪሊጅን ወይም ሂንዱይዝም ዴቨሎፕድ ፍሮም አ ሀልፍ ኦፍ ኢንዶ አሪያንስ ፍሮም ደ ብሊቭ ኦፍ ኢንዶ አሪያንስ። እንግዲህ ሂንዱ ሃይማኖት ወይም የሂንዱይዝም ሃይማኖትን ኢንዶ አሪያንስ የሚባሉ ህዝቦች እምነት ነበረ፣ እነሱ ናቸው የመሰረቱት። ላተር ቡዲዝም ዴቨሎፕድ ፍሮም ሂንዱይዝም አዘ ሪፎርም ሙቭመንት ባይ ሲድሃርት ጉታማ። እንግዲህ እንዳትጠፋባችሁ ቡዲዝም ከሂንዱይዝም ነው የወጣው። እንግዲህ እንደ ሪፎርም ነው እንደ ለውጣዊ እንቅስቃሴ አድርጎት ነው ትንሽ ለወጥ አድርጎት ነው ያመጡት። እና ይህንንም እንቅስቃሴ የለወጠውም ሰውዬ ቡዲዝምን የፈጠረው ማን ይባላል? ሲድሃርታ ጉታማ ይባላል። የዚህ ሰውዬ ስም እንዳይጠፋባችሁ። The great achievements of the Indians, እንግዲህ ታላቅ የሚባል ኢንዲያኖች የሰሩት አቺቭመንት ምንድን ነው ስንል አረቢክ ኒሜሪያልስ ናቸው፣ ወይም የአረብኛ ጽሁፎች ዴሲማል ሲስተምስ ኤንድ ሲምቦል ፎር ዜሮ ሲምቦል ፎር ዜሮ። እንግዲህ ዴሲማል የምንላቸው እነዚህ ሲስተምስ ወይም የቁጥር ሲስተሞችን እነሱ ናቸው የፈጠሩልን። ሲምቦል ኦፍ ዜሮ የዜሮን ምልክት ራሱ የሰጡን ህንዶች ናቸው። የኢንዲያን ሲቪላይዜሽን ዲክላይንድ ዲዩ ቱ ዘ ፖፕሌሽን ኤንድ ክላይሜት ፋክተርስ። እንግዲህ የኢንዲያን ሲቪላይዜሽን ወይም የኢንዲያን ስልጣኔ እንዴት አበቃ ስንል የወደቀበት ምክንያት ምንድን ነው? በፖፑሌሽን ወይም በህዝብ ብዛት እና በክላይሜት ፋክተርስ እንደዚሁም የአየር ሁኔታው መለዋወጥ ምክንያት ኮላፕስ አደረገ ወይም ወደቀ ማለት ነው። እንግዲህ ኢንዲያን አይተናል። ቀጣይ የምናየው ደግሞ ቻይናን ነው፣ ወይም የቻይና ስልጣኔን ደግሞ እናያለን። የቻይኒዝ ስልጣኔን ስንመለከት ዘ ቻይኒዝ ሲቪላይዜሽን ኤመርጅድ ኢን ዘ ቫሊ ኦፍ ሃንግሆ። እንግዲህ የቻይኒዝ ስልጣኔ እንግዲህ ብዙዎች ስልጣኔዎች የሚያመሳስላቸው ወንዝን በመከተል ነው። ሶ የቻይኒዝ ስልጣኔ ምን ወንዝን ተከትሏል ስንል ሃንግሆን፣ ቫሊ ኦፍ ሃንግሆን ተከትሎ ነው። ሪችድ ዘ ሀይት አባውት 3000 ቢሲ። እንግዲህ ታያል ሆነው የነበሩት ወይም ቻይኒዞች በደንብ ይታወቁ የነበሩት በ3000 ቢሲ ጊዜ ነበር። ዘ ፍርስት ሩሊንግ ዳይነስቲ ኦፍ ቻይና ወዝ ዘ ሻንግ ዳይነስቲ from 1700 up to 1122 BC. እንግዲህ ሩሊንግ ዳይነስቲ ኦፍ ቻይና ዘ ፈርስት ሩሊንግ ዳይነስቲ ኦፍ ቻይና የቻይና የመጀመሪያው ሩሊንግ ዳይነስቲ ወይም የመጀመሪያው ስርወ መንግስት የመራው ሻንግ ዳይነስቲ ወይም ሻንግ ስርወ መንግስት ነበረ። ኤንድ ኢትስ ሴንተር ወዝ ኤስታብሊሽድ አት ሁንሃንግ ኢን 1122 ቢሲ። እንግዲህ ዋና ካፒታላቸው ወይም ደግሞ ማዕከላቸው የነበረው ሁንሃንግ የምትባል ቦታ ላይ ነበረ። ዘ ሻንግ ዳይነስቲ ወዝ ኦቨርትሮን ባይ ቾን ዳይነስቲ። እንግዲህ የሻንግ ዳይነስቲ ወይም ደግሞ የሻንግ ስርወ መንግስት ደግሞ ማን መጥቶ ወረወረው? ቾን የሚባል ዳይነስቲ። ፒፕልስ ወፍተር ቻይና ዳት ሩልድ አፕ ቱ 256 ቢሲ። እንግዲህ እነዚህ ቾን የሚባሉ ዳይነስቲዎች ከየት ነው የመጡት? ከምዕራቡ የቻይና ክፍል ነው የመጡት። እናም ከ256 ቢሲ ጀምሮ መርተው ነበረ፣ እስከዛ ድረስ መርተው ነበር። ኢምፖርታንስ አቺቭመንትስ ኦፍ ዘ ቻይኒዝ ሲቪላይዜሽን ኢንክሉድ። ምን ምንድን ነው የቻይኒዝ ሲቪላይዜሽን ወይም የቻይኒዝ ስልጣኔ አስፈላጊ ነገር ያዘው ስንል ዘ ዩዝስ ኦፍ ኮል ወዝ ፍርስት ስታርትድ ባይ ዘ ቻይኒዝ። ለመጀመሪያ ጊዜ ነው ቻይኖች ናቸው ለመጀመሪያ ጊዜ ከሰልን መጠቀም የቻሉት።
they were the first to use a wheelbarrow. ለመጀመሪያ ጊዜ ተሽከርካሪ ይሄ ተሽከርካሪ ጋሪ ነው የተጠቀሙት ቻይኒዞች ናቸው። Manufacture of paper from cotton. ከcotton ወይም ደግሞ ከጥጥ በመጠቀም ወረቀትን ለመጀመሪያ ጊዜ ያመጡልን ቻይኒዞች ናቸው። They also developed their writing systems called logographics. ቀደመው የአፍሪካ ላይ የነበረው የግብጽ hieroglyphics ነው። በተቃራኒ ደግሞ በሌላ በልኩ ደግሞ የቻይኒዞች ጽሑፍ ደግሞ ስማቸው ምን ይባላል? logographics ይባላል። logographics have 50,000 characters and had no alphabet. logographics ምንለው ጽሑፍ ምንም አልፋቤት አልነበረም። ምንም አይነት አልፋቤት አልነበረም። የራሱ የሆነ ካራክተር አልነበረባቸውም። 50 ሺህ የሚሆኑ ካራክተሮች አሉት፣ ነገር ግን አልፋቤት አልነበረም። ፒክቶሪያላቸው ፒክቶሪያል ስሚዝ በስዕላዊ መንገድ የሚገለጹ ነበሩ። The creations of bronze vessels and redevelopments of war charities began by the Chinese. ሌላኛው ደግሞ is the creations of በብሮንዝ የሚሰሩ መርከቦች ወይም ቬዘልስ ምንላቸው፣ እንደዚሁም ደግሞ ዋር ካሪቲክስ ምንላቸው፣ ይሄ በሰረገላ ወይም እንደዚህ በጋሪ እየተደረገ የሚደረጉ ጦርነቶችን መልሶ ዴቨሎፕ ያደረጉልን ቻይኒዞች ነበሩ። ኮንፊሽየስ ከ551 አንስቶ እስከ 479 ቢሲ የነበረ ሲሆን ወዝ ዘ ቻይኒስ ግሬት ፊሎሶፈር። እንግዲህ ኮንፊሽየስ የቻይኒስ በጣም ግሬት ምንለው ታዋቂ ነበር፣ ፊሎሶፈር ነበር ወይም ደግሞ ፈላስፋ ነበር። his teaching was called confucianism. teaching ወይም ደግሞ አስተምህሮቱ ምን ይባል ነበር? confucianism ይባል ነበር። which teaches the importance and well ordered society. እንግዲህ confucianism የሚያስተምረው ምንድነው? well ordered በደንብ የሰለጠነ ማህበረሰብ ጥቅሙ ምንድነው የሚለው ነበርና the great wall was the other achievements of ancient Egypt. ለለኝ ታላቁ ግንብ የሚባለው አይታችሁ ከሆነ ቻይና ውስጥ ትልቁ ታላቁ ግንብ አለ። እሱም አንደኛው የancient Chinese ወይም ancient Chinese achievement ነበር ማለት ነው። it was built to protect China from foreign invaders. እና it was built to protect ይሄ ትልቅ ታላቅ ደሞ ይሄ ግንብ የተገነባው ቻይኖችን ከውጭ ወራሪዎች ለመከላከል ነበር። it extended about 7400 kilometers. እና it extended እስከ ይሄ እንትኑ ርዝማኑም ስንመለከተው በኪሎ ሜትር 7400 ኪሎ ሜትርስ ነበር ማለት ነው። ሶ ኢዥያን በዚህ ጨረሽን ኢዥያል እንግዲህ እናያየ ነው እና ሜሶፖታሚያን ፐርዥያን ከዛን ኦልድ ባቢሎን ኒው ባቢሎን አሲሪያን ሾችን አይተናል። ከዛን በመጨረሻም ኢንዲያን እና ቻይናን መመልከት ይችላል ማለት ነው። አሁን ደግሞ የአሜሪካን ስልጣኔ እንመለከታለን። አሜሪካ ላይ ደግሞ የምናገኘው የመጀመሪያ ማያ ነች። the maya was a native american peoples who developed a magnificent civilization in the western hemisphere before the coming of europeans. እንግዲህ ማያ ኔቲቭ አሜሪካን ፒፕልስ ናቸው። እዛው የተመሰረቱ ኔቲቭ የምንላቸው ትክክለኛ የአሜሪካ ህዝቦች ናቸው። ዌስተርን ሄሚስፌር ላይ ምዕራባውያኖች ላይ አውሮፓውያኖች ከመምጣታቸው በፊት ትልቅ የሚባል ስልጣኔን የፈጠሩ ህዝቦች ነበሩ። ቱዴይ ዘ ዲሰንደንትስ ኦፍ ማያ ሊቭ ኢን ሜክሲኮ ኤንድ ሴንትራል አሜሪካ። አሁን ላይ እንግዲህ የማያ የተረፉ እንግዲህ ዝርያዎች ወይም ዲሰንደንቶች የሚገኙት በሜክሲኮና በማዕከላዊኛው የአሜሪካ ክፍል ላይ ነው። The Maya produced remarkable architectures, painting, pottery and sculptures. እንግዲህ ማያዎች በደንብ በመንደር ነው የሚታወቁ ስንል በስነ ጥበብ ይሄ በህንጻ ጥበብ አገነባብ በፔንቲንግ በስዕል በፖተሪ በእንደዚህ በሸክላ ስራ ስክላፕቸር ምንል ቅርጻ ቅርጽ በደንብ የታወቁ ነበሩ። they developed an advanced forms of writing. በዛ ላይ ደግሞ በደንብ አድቫንስድ የሆነ በደንብ ያደገ ያጻጻፍ ፎርም ነበራቸው። ማያ ወርሺፕድ ሜኒ ጋድስ ኤንድ ጋድስ። ማያዎች እንግዲህ የተለያዩ ጣዖቶችን ነበር የሚያመልኩት። ስፓኒሽ ዶሚኔሽን ኦፍ ዘ ኢንታየር ማያ ሪጅን ዋዝ ኮምፕሊትድ ኢን ዘ ሌት 17th ሴንቸሪ። እንግዲህ በመጨረሻም በ17ኛው ሴንቸሪ መጨረሻ ላይ እንግዲህ ስፓኒሾች ማያን ሙሉ ለሙሉ መቆጣጠር ችለዋል ማለት ነው። ሌላኛው የአሜሪካ ስልጣኔ የምናገኘው ደግሞ ኢንካ ነው። the inca was a south american native peoples. እንግዲህ ኢንካዎች እንግዲህ የደቡብ አሜሪካ የኔቲቭ ህዝቦች ናቸው። it included the parts of the present day colombia, ecuador, peru, bolivia and chile. እንግዲህ chile and argentina አሁን ላይ እነዚህ ይሄ ኢንካ የት ነው የምትገኘው ስንል አሁን ላይ ኮሎምቢያ፣ ኢኳዶር፣ ፔሩ፣ ቦሊቪያ፣ ቺሊ እና አርጀንቲናን ያዘ ቦታ ነው። ኢንካ እዛ ጋር የነበረ የድሮ ስልጣኔ እነዚህ ቦታዎች ላይ የነበረ ስልጣኔ ነው። ኢትስ ካፒታል ወዝ ኩስኮ። ዋና ካፒታላቸው ወይም ዋና ከተማቸው ኩስኮ ነበረች። እንዘ
ሳውዘርን ፔሩ አሁን ላይ ፔሩ የደቡብ ክፍል ላይ ነው የምትገኘው የምትገኘው The Incas were skilled in engineering and in crafts. እንግዲህ እንኮች በመንድ ነው የሚታወቁት ስንላችሁ በኢንጂነሪንግ እና በእጅ ጥበብ ክራፍት ይታወቁ ነበር። They built a network of roads. የተለያዩ የተገጣጠሙ የመንገዶች ይሰሩ ነበር networks of road ይሰሩ ነበር። They made a fine articles from gold. Articles ያው እዚህ ጋር ያ articles from gold, silver and other materials. የተለያዩ ጌጣጌጦችን ይሰሩ ነበር ከወርቅ ከ ነሃ ሲልቨር ከምንት ነው ከብር ይሰሩ ነበር። ዘይ ኦልሶ ዌቭ ፋይን ኮተንስ ኤንድ ውልን ክሎዝስ እና በደንብ ይሄ ምንድነው ከጥጥ የሚሰሩ ልብሶችን የሚያማምሩ ልብሶችን ይሰሩ ነበር ማለት ይሸምኑ ነበረ። ፋይናሊ ዘይ ወር ኮንኩርድ ባይ ስፓኒሽ ፎርስስ አፍተር 1532 እንግዲህ በመጨረሻም እንግዲህ በ1532 በስፓኒሾች ቁጥጥር ስር ገብተዋል። ቀጣይ ደግሞ አስቴክን ነው የምናገኛት። The Aztecs were the Native American peoples who ruled the powerful empire in Mexico during the 5th and early 16th century. እንግዲህ አስቴክስ የምንላቸው እነሱም እዛው ሀገር በቀል የነበሩ የአሜሪካ ህዝቦች ነበሩ። ሜክሲኮን እንግዲህ ከ15ኛው ሴንቸሪ እስከ 16ኛው ሴንቸሪ መጀመሪያ ድረስ ያስተዳድሩ የነበሩ ነበሩ። The Aztec Empire includes the capital, Tenochtitlan, which too stood on the sites of the present-day Mexico City. እንግዲህ የአስቴክ ኢምፓየር አሁን ላይ ፕሬዘንት ዴይ ሜክሲኮ ሲቲ ላይ አሁን ላይ የሜክሲኮ ከተማ የምትገኝበት ቦታ ላይ ዋና ከተማቸው ቴክኖችቲሊያን የምንላት ቦታ ትገኛለች። አግሪካልቸር ፎርምድ ዘ ቤዚስ ኦፍ አስቴክ ኢኮኖሚ እንግዲህ አግሪካልቸር ወይም ግብርና የአስቴክ ኢኮኖሚ ዋና ቤዝ ነው የመሰረተው ነው። ኮርን ዋዝ ዘ ሞስት ኢምፖርታንት ክሮፕ ኮርን ወይም ይሄ በቆሎ በጣም አስፈላጊ የነበረ የሰብል አይነታቸው ነበር። they worshiped hundreds of gods and goddesses በጣም ብዙ ጣዖቶችን ያመልኩ ነበር። they used a form of writing called pictographic writing ምን አይነት ጽፍ ነበራቸው? ልክ እንደ ቻይኒዞች pictographics ምን ላይ እንደ ጽፍ ስታይል ነበራቸው። finally the empire was destroyed by Spaniards in the 1521 እንግዲህ በመጨረሻም በ15ኛው በስፔኖች ተሸንፈዋል ማለት ነው። ቀጣይ የምናገኘው ደግሞ ዩሮፕ ነው። ዩሮፕ ውስጥ የነበሩ ስልጣኔዎች እናገኛለን። ሶ አውሮፓ ውስጥ ደግሞ አንሸንት ግሪክ እና አንሸንት ሮማን እናገኛለን። የመጀመሪያው የምናገኘው አንሸንት ግሪክ ነው። እንግዲህ አንሸንት ግሪክ ዋዝ ዘ ብርዝ ፕሌስ ኦፍ ዘ ዌስተርን ሲቪላይዜሽንስ አባውት 2500 ይርስ ኤጎ እንግዲህ አንሸንት ይሄ አንሸንት ግሪክ የምንላት ወይም ግሪክ እንግዲህ የብርዝ ፕሌስ የምን የምዕራባዊ ስልጣኔ የውልደት ቦታ ነው። ስልጣኔ ምዕራብ ላይ ተወለደው ዌስተርን የተወለደው በአንሸንት ግሪክ አማካኝነት ነው። እንግዲህ ከ2500 ቢሲ ይርስ ኤጎ ማለት ነው። ዘ አቺቭመንትስ ኦፍ ዘ አንሸንት ግሪኮች ለዓለም ምን አስተዋውቋል? እነሱ ስልጣኔ ምን አምጥቷል ስንል አንደኛ በመንግስት ስንመለከት ኢን ገቨርንመንት ዳይሬክት ዴሞክራሲን አስተዋውቀውናል። በሳይንስና በፊሎሶፊ ብዙ ነገር ሰጥተውናል። ዘ አርት ስቲል ኢንፍሉዌንስስ አወር ላይፍስ እንግዲህ የግሪክ የጥንታዊ ግሪክ አርት ወይም ስነ ጽሁፍ ሆነ ሁሉም ነገር ይሄ ከጥበብ ጋር የተገናኙ ጥበባቸውን ብንመለከት ቲያትር ብንል ምን ብንል ቲያትር ብንል ከግሪኮች የመጣ ሲቪላይዜሽን ነው። ዘ አንሸንት ግሪክስ በዛ ላይ ደግሞ በሜዲሲን ይሄ በህክምናው በፊዚክስ በባዮሎጂ በማቴማቲክስ በጣም ቀደምት ነበሩ። a form of government ስንመለከት በአስተዳደር ሁኔታቸው ስንመለከት which a few powerful people's rule in is called on an oligarchy እንግዲህ በጣም ጥቂት የሆኑ ግን በጣም ፓወርፉል ወይም በጣም አቅም የነበራቸው ኃይል የነበራቸው ስልጣን የነበራቸው ሰዎች ነበር የሚመሩት። እነዚህንም ኦሊጋርች ይሏቸው ነበረ። they developed a small city state called polis እና የራሳቸው ትንሽዬ ስቴት ስሞል ሲቲ ስቴት አላቸው። ይሄንንም ስሞል ሲቲ ስቴት ወይም ከተማ ፖሊስ ይሉታል። the best known city state was athens and sparta በደንብ የሚታወቁት ከተሞቻቸው ደግሞ አቴንስ እና ስፓርታ ነበሩ። Athens was the largest of the Greek city-states in the size and the population. Athens እንግዲህ በስፋቷን ብንመለከታት በህዝብ ቁጥሯን ብንመለከት ከፍተኛ የሆነ ቁጥር ይገኝባት ነበር። They had a good olive oil and wine but a little good land for grains. እንግዲህ በጣም olive oil ይሄ olive oil means wine እና olive oil በአማርኛው ማለት olive oil ነበራቸው በደንብ በዚህ ይታወቁ ነበር። ግን ለግሬን ወይም ለዚህ ለእንትን ለምድር ለእህል የሚሆን መሬት ትንሽ ነበር የነበራቸው ብዙ አልነበራቸው። ዘይ ፖሰስድ ቬሪ ስትሮንግ ናቫል ፓወር በዛ ላይ ደግሞ ከፍተኛ የሆነ ጠንካራ የሆነ የባህር ኃይል ነበራቸው።
አቴንስ ቢኬም ደ ሞስት ሰክሰስፉል ዴሞክራሲ ኦፍ አንሸንት ግሪክ። እንግዲህ አንሸንት ግሪክ ውስጥ ወይም ጥንታዊ ግሪኮች ውስጥ በዴሞክራሲ በደንብ ጠንክራ የነበረ የምትገኘው አቴንስ ነበረች። በደንብ ተሳክቶላት ነበረ። ደ ጀነራል ሚቲንግ ኦፍ አቴንሲያን ኮልድ ዘ አሴምብሊ ኦል ሲቲስ ኩድ አቴንድ። እንግዲህ ይሄ ጀነራል ሚቲንግ ወይም አቴንሲያኖች የሚያዘጋጁት ሁሉም የሚዘጋጁበት እንትን ነበር፣ አሴምብሊ ነበር፣ ስብሰባ ወይም አሴምብሊ። ይሄ አሴምብሊ ደግሞ ሁሉም ሲቲዝኖች ይሳተፉበታል ማለት ነው። ዘ ግሪክ ሂስቶሪያንስ ሄሮዶተስ ኮልድ ዘ ፋዘር ኦፍ ሂስትሪ። እንግዲህ ዘ ፋዘር ኦፍ ሂስትሪ ሁሌ ሂስትሪ ላይ በጣም ፈተናችሁን አቀልላችሁ ከተባለ ሁሌም በሚች ጥያቄ ትመጣለች። ፋዘር ኦፍ ሂስትሪ በእርግጠኝነት ሂስትሪ ፈተናችሁ ላይ ወይም የኢንትራንስ ጥያቄችሁ ላይ ፋዘር ኦፍ ሂስትሪ የሚል ከመጣ ፈተናችሁ በጣም ቀላለው ማለት ነው። ስለዚህ ዘ ፋዘር ኦፍ ሂስትሪ የሚል ጥያቄ ብዙ ጊዜ ሁ ዝ ዘ ፋዘር ኦፍ ሂስትሪ ከተባላችሁ ሁ ወዝ ዘ ፋዘር ኦፍ ሂስትሪ ከተባላችሁ ሄሮዶተስ ነው ማለት ነው። እና ከግሪክ የግሪክ ሂስቶሪያንስ ነው፣ የግሪክ ታሪክ ተመራማሪ ነበረ። ዘ ፋዘር ኦፍ ሞደርን ሜዲሲን ኮልድ ሂፖክራተስ ነው። እንግዲህ ዘመናዊ የሚባለው የሜዲሲን ወይም ሕክምናን ይመጣልን ሂፖክራተስ ነው። ዘ ግሎሪየስ ዴይዝ ኦፍ አቴንስ ኢንድድ ዊዝ ዘ አወር ብሬክስ ኦፍ ፊሎፊሽን ዋር ዊዝ ዊች አቴንስ ወዝ ዲፊትድ ባይ ስፓርታ። እንግዲህ ዘ ግሎሪየስ ዴይዝ ኦፍ አቴንስ አቴንስ እንግዲህ ሀያል ሆናበት የነበረበት ጊዜ ያበቃው በምንድነው? በፊሎፊሽን ዋር ነበረ። ይህ ጦርነትም የተካሄደው በአቴንስ እና ስፓርታ ነበር። በመጨረሻም አቴንስ ተሸነፈች ማለት ነው። ዘ ፔሪድ ኦፍ ግሪክ ሂስትሪ ፎሎዊንግ ዘ አሌክሳንደር ዲስ ኢዝ ናውን አስ ሄሌኒስቲክ ኤጅ። እንግዲህ ግሪክ በአሌክሳንደር ነበር የምትተዳደረው እና አሌክሳንደር ህይወቱ ካለፈ በኋላ ሄሌኒስቲክ ኤጅ ነበር የሚባለው ግሪክ ውስጥ ማለት ነው። ሶ ቀጣይና መጨረሻ ላይ የምናገኘው ደግሞ ስልጣኔ አንሸንት ሮም ነው ኤንድ ዘ ሮማን ኢምፓየር ነው። እንግዲህ ፒፕልስ ኢንሃቢትድ አንሸንት ኢታሊ። እነዚህ ሮም ወይም ሮማን ኢምፓየር የምንለው ቀደምት ሲሉ ጣሊያን ውስጥ ይገኙ የነበሩ ስልጣኔ ነበረ። ዋን ኦፍ ዲስ ፒፕልስ ወር ኮልድ ላቲንስ። እንግዲህ እዚህ ጣሊያን ላይ ኢንሃቢት አድርገው ወይም ሰፍረው ይኖሩ የነበሩ እነዚህ ህዝቦች ማን ይባሉ ነበር? ላቲንስ እንላቸው ነበረ። ዘይ ሴትልድ ኦን ዘ ሂልስ አባፍ ዘ ሪቨር ቲበር ኢን ዘ ሴንትራል ኢታሊ አራውንድ 753 ቢሲ። እንግዲህ ዘይ ሴትልድ ይሄ ቲበር ሪቨር የሚባለው ይህ ቲበር ወንዝ በስተላይ የሚገኝ ዳገት አካባቢ ላይ ይኖሩ የነበሩ ወይም በማዕከላዊ ኢጣሊ ይኖሩ የነበሩ ሰዎች ናቸው። መቼ? በ753 ቢሲ። ዘ ፈርስት ሮማንስ ዌር ፋርመርስ ኤንድ ሺፈርደርስ ሺፈርድስ። እንግዲህ የመጀመሪያዎቹ ሮማኖች እንግዲህ እረኞችና ፋርመርስ ነበሩ፣ ወይም እነዚህ ገበሬዎች ነበሩ። ዘ አቺቭመንትስ ኦፍ ዘ አንሸንት ሮም። ሮሞች ደግሞ ምን ምን ደግሞ አቺቭ አድርገውልናል ስንል ዴይ ሃድ ኤ ግሬት ኢንፍሉዌንስ ኦን ዘ ዴቨሎፕመንት ኦፍ ዌስተር ሲቪላይዜሽን። ለዌስተር ሲቪላይዜሽን ወይም ለምዕራባዊ ስልጣኔ በጣም ትልቅ ተጽዕኖ ፈጣሪ ነበሩ። ዘ ላንጉጅ ኦፍ ዘ አንሸንት ሮማንስ። የአንሸንት ሮማን ላይ ይጠቀሙት የነበረው ቋንቋ ለምሳሌ ላቲን ቢኬም ዘ ቤዚስ ፎር ፍሬንች፣ ኢታሊ፣ ስፓኒሽ ኤንድ አዘር ላንጉጅስ። ሁሌም ቢሆን ኢንትራንስ ጥያቄ ላይ ይመጣል። ሁሌም ቢሆን ላቲን ለየትኞቹ ቋንቋ ነበር ቤዝ የሆነው? which one is wrong ብሎ ብዙ ጊዜ ራሱ which one is wrong which one is right እያሉ ያመጣሉ። ብዙ ጊዜ ኢንትራንስ ላይ ይደጋግሙታል። ስለዚህ ሁሌም ቢሆን አስታውሱ፣ ለላቲን ቋንቋ ቤዝ ላቲን ለነዚህ ላቲን ሌት ለየትኞቹ ቋንቋ ነው ቤዝ የሆነው ስንል ለፍሬንች፣ ለፈረንሳይ ማለት ፈረንሳይኛ፣ ለጣሊያንኛ፣ ለስፓኒሽኛ ና ለሌሎች ቋንቋዎች እንደ ቤዝ ነበረ ማለት ነው። ሮማን ሎ ሀድ ቢኬም ደ ፋውንዴሽንስ ፎር ደ ሌጋል ሲስተምስ ኤንድ ሞስት ካንትሪስ ኢን ዘ ዌስተርን ሮማንስ ኤንድ ላቲን አሜሪካንስ። በዛ ላይ የሮማኖች ህግ ለተለያዩ አሁን ላይ ምዕራቡ ሀገር ለሚገኙ አውሮፓያኖች ና ላቲን አሜሪካዎች ሌጋል ሲስተማቸው ፋውንዴሽን መነሻ ያደርገውታል ማለት ነው። ዘ ሮማን ሮድስ ብሪጅስ አኬዴት ሰርቪስ አዘ ሞዴል ፎር ኢንጂነርስ። እንግዲህ የሮማን የተለያዩ ድልድዮች፣ መንገዶች፣ የውሃ ማፋሰሻ መንገዶች ሁሉ እነዚህ ሁሉ እንግዲህ ለተለያዩ ኢንጂነሮች እንደ ኢንስፓሬሽን ወይም እንደ መነሻ ያቸው ነበረው። ዘ ሞስት ፌመስ አምፊቲያትር አምፊቴሪ ኢን ደ ሲቲ ኦፍ ሮም ወዝ ኮሊሰምስ። እንግዲህ አምፊቲያትርስ ሚስ ውጭ የሚደረግ ቲያትር ነበራቸው በዚያን ጊዜ። በደንብ ሮማኖች በዚህ ይታወቃሉ። እንግዲህ አምፊቲያትር ደግሞ ምስል ላይ ብዙ ጊዜ ፎቶ ላይ ታችሁ ሊሆን ይችላሉ፣ ሰርች ማለት ይችላችሁ። ኮሊሰምስ የሚባል አምፊቲያትር ድሮ ይሄ ውጭ ላይ የሚደረግ ቲያትር የሚመለከቱበት ቦታ ኮሊሰም ይባል ነበረ። ዘ ቱ ኤሌክትድ ኦፊሻልስ ኮች ካውንስል ሴድር ዘ ገቨርንመንት ኦፍ ዘ ሪፐብሊክ ካውንስል ሰርቪድ ፎር ኦንሊ አየር። እንግዲህ ሁለት ኤሌክትድ ኦፊሻልስ ወይም ሁለት ባለስልጣናቶች ይኖሯቸዋል፣ ካውንስል ና ሴኔትስ የምንላቸው ናቸው። ካውንስል የምንላቸው እንግዲህ
ሪፐብሊክስ ገቨርንመንት ኦፍ ሪፐብሊክስ የበላይ ነው የሚሆኑት እና ለኦንሊ ዴይ ሰርቭድ ኦንሊ ፎር ኤየር ለአንድ አመት ብቻ ነው የሚያገለግሉት። ሴኔት የምንላቸው ደግሞ በጣም ደ ሞስት ፓወርፉል ቦዲ ናቸው፣ በጣም ትልቅ ስልጣን ያላቸው ናቸው በሮማን ሪፐብሊኮች ውስጥ እና ሴናተሮች ህይወታቸው እስከሚያልፍ ድረስ ነው የሚመሩት። The Roman Republic lasted nearly 500 years until 27 BC. እንግዲህ ሮማኖች እንግዲህ ለኒርሊ ለ500 አመት ድረስ መርተዋል until 27 እስከ 27 BC ድረስ ማለት ነው። Spartacus was the revolutions of the slaves in the Rome. Spartacus እንግዲህ በሮም ውስጥ አመፀኛ የነበረ slave ነበር ማለት ነው። After the great slave revolt led by Spartacus, the only real hope for slave was for his or her master or mistress to set the slave free. This is called manumissions. Manumission እንግዲህ ከከፍተኛ ስፓርታከስ ካደረጉት ከፍተኛ ትግል በኋላ ነጻ ለመውጣት መጨረሻ የስሌቮች ሆፕ ወይም ተስፋ ሊሆን የሚችለው ምንድን ነው? ማስተርስ ወር ሚስትረስ ምንላቸው። ማስተርስ ሚንስ የወንድ ይሄ ባርነት ያስተዳድራቸው የነበረው፣ ሚስትረስ ደግሞ ለሴት ነው። እንግዲህ ፍሪ እንዲያደርጓቸው ነጻ እንዲያደርጓቸው ማድረግ ነው። ይሄ ምን ይባላል? ማኒሚሽንስ ይባላል። ማኒሚሽን እንዳይጠፋባቸው። ማኒሚሽን ሚንስ ምንድን ነው? ስሌቭ ነጻ የሚወጣበት ወይ ነው። ስሌቭ ነጻ የሚወጣበት ወይ ምንድን ነው ስንል ነጻ የሚወጣው አሰሪዎቹ ወይም ይሄ ባርነት አስገድዶ ያሰራቸው የነበራቸው ሰዎች አለቆቻቸው በቃ ነጻ ሆናቸዋል ሂዱ ካሏቸው ፍሪ ይሆናሉ። ይሄ ደግሞ ማኒሚሽን ይባላል ማለት ነው። ዘ ኤምፓየር ወዝ ፐርማነንትሊ ስፕሊት ኢንቱ ዘ ዌስተርን ሮማን ኤምፓየር ኤንድ ኢስት ሮማን ኤምፓየር አፍተር ኤምፐረር ቴዎዶሲየስ ዘ ፈርስት ቴዎዶሲየስ ዳይድ ዘ ፈርስት ዳይድ ኢን ዘ 395 እንግዲህ በመጨረሻም እንግዲህ ይሄ ቴዎዶሲየስ የሚባለው ዘ ፈርስት የሚባለው ንጉስ በ395 ህይወቱ ካለፈ በኋላ ሮማን ኢምፓየር ለሁለት ተከፈለ። የምዕራባዊ ሮማን ኢምፓየር ና ምስራቃዊ ሮማን ኢምፓየር ተብሎ ማለት ነው። ኢስት ሮማን ኢምፓየር ሰርቫይቭድ አስ ዘ ባዛንታይን አንቲል 1453 ወን ዘ ቱርክስ ካፕቸርስ ኮንስታንቲኖፕል። እንግዲህ የኢስት ሮማን ኢምፓየር እንግዲህ እስከ ባዛንታይን ሆኖ እስከ 1453 ድረስ መቀጠል ችሏል። አንቲል እስከ መጨረሻ ላይ ግን ቱርኮች መጥተው በመያዝ ኮንስታንቲኖፕል ያደርጓታል። The Roman Empire was established after the republics was destroyed by 30 years of civil war. The empire lasted until Rome fell in 476 AD. እንግዲህ ሮማን ኢምፓየር was established ሪፐብሊኩ እርስ በርስ ከሀያ አመት እርስ በርስ ጦርነት በኋላ ከፈረሰ በኋላ ሮማን ኢምፓየር ሪፐብሊክ ሆኖ ይመሰረታል። እናም ይሄ ኢምፓየር እንግዲህ ሮም እስከምትወድቅ ድረስ እስከ 476 ኤዲ ድረስ ቆይቶ ነበር ማለት ነው። ሶ ስለዚህ በዛሬ ሴክሽን 1 ላይ ያየነው ይሄ አንሸንት ወርልድ ሲቪላይዜሽን የሚለውን በዛሬ ቪዲዮያችን ጨርሰናል። በኔክስት ቪዲዮያችን ደግሞ ሴክሽን 2 እንጀምራለን ማለት ነው።